Bright Academy ጀነራል ሳይኮሎጂ ቻፕተር 1 ኢሴንስ ኦፍ ሳይኮሎጂ ይላል። ሳይኮሎጂ ማለት ራሱ ኢቲሞሎጂካሊ ቀጥታ ወደ አማርኛ ስንተረጉሙ ስነ አእምሮ የሚል ይሆናል እና ምዕራፍ 1 ኢሴንስ ኦፍ ሳይኮሎጂ ይላል። የስነ አእምሮ መሰረታዊ ሀሳብ ምንድነው? ቤዚክ ኮንሴፕትስ ኦፍ ሳይኮሎጂ የምናይ ይሆናል። እሺ definition of psychology and related concepts ይላል። the word psychology derived from two Greek words ሳይኮሎጂን ዲፋይን ስናደርግ ሳይኮሎጂ የሚለው ጥሬ ቃሉ ራሱ ከግሪክ ወርድ ነው የመጣው። ከግሪክ ወርድ ነው የመጣው። ሳይች ኤንድ ሎጎስ ከሚሉ ከግሪክ ወርዶች ነው የመጣው። ሳይኮሎጂ ወይንም ስነ አእምሮ ብለን ያልነው ሳይች ሪፈር የሚያደርገው ማይንድን፣ ሶል እና ስፒሪትን ነው። ሳይች ብለን ያልነው አእምሮን፣ ነፍስን እንዲሁም መንፈስን ሪፈር ያደርጋል። እንዲሁም ሎጎስ እንደምናውቀው ስቴዲ ወይንም ናውሌጅ ኦር ዲስኮርስ ማለት ነው። ስለዚህ ሁለቱንም የግሪክ ቃላቶች ሳይችን እና ሎጎስን ኮምባይን በማድረግ ኢቲሞሎጂካሊ ከቃሉ ከመጣበት ከሩት ወርዱ ኢቲሞሎጂካሊ ማለት ቃሉ ከመጣበት ከሩት ወርዱ ዲፋይን ስናደርግ ሳይኮሎጂ ሚንስ ስነ አእምሮ ማለት ምን ማለት ነው? ስቴት ኦፍ ዘ ማይንድ ሶል ኦር ስፒሪት። ስነ አእምሮ ማለት ምን ማለት ነው? አእምሮን ማጥናት፣ ነፍስን፣ መንፈስን እንደዛ አይነት ነገርን ምን ብለን እንጠራለን? ሳይኮሎጂ ነው ወይንም ስነ አእምሮ ብለን እንጠራለን። ቃሉን ኢቲሞሎጂካሊ ወይንም ከመጣበት ከሩት ወርዱ ስንተረጉም ኦኬ። ሳይኮሎጂን የሚያጠኑትን ሰዎች ምን ብለን እንጠራቸዋለን? ሳይኮሎጂስትስ እንላለን። ሳይኮሎጂስትስ ዲፋይን ሳይኮሎጂ ዲፈረንትሊ ቤዝድ ኦን ዜር ኢንቴንሽንስ ሪሰርች ኤንድ ባክግራውንድ ኤክስፒሪየንስስ። ሳይኮሎጂስቶች ወይንም ሳይኮሎጂን ወይንም ስነ አእምሮን የሚያጠኑ ሰዎች ዲፈረንትሊ ነው ሳይኮሎጂን ዲፋይን ያደረጉት። በምን ላይ ዲፔንድ ሆኖ? በኢንቴንሽናቸው፣ በሀሳባቸው ላይ በተሰራው ሪሰርች ከዚህ በፊት በተሰራው ነገር ላይ እንዲሁም ጊዜ ሞስት ኦፍ ደም ብዙዎቻቸው agree on the following scientific definition of psychology ከዚህ በታች ባለው ዴፊኒሽን ይስማማሉ ብዙዎች ሳይኮሎጂስቶች። ሳይኮሎጂ ይሄም ዴፊኒሽን ሳይኮሎጂ is the scientific study of human behavior and underlying mental። በዚህ ዘመን ብዙዎች ሳይኮሎጂስቶች የሚስማሙት የሳይኮሎጂ ዴፊኒሽን ሳይንቲፊክ ስቴዲ ሆኖ ሁማኒ ቢሄቨርን እና አንደርላይንግ ሜንታል ሁማኒ ቢሄቨር የሰውን ባህሪ፣ ስነ ምግባር እንዲሁም የአእምሮን ፕሮሰስ የአእምሮን ሂደት ሜንታሊን አንደርላይ ያደርጋሉ። እንዴት ነው? ሳይንቲፊክ የሆነ ሜተድ ተጠቅሞ ሳይኮሎጂ ሳይንቲፊክ የሆነ ሜተድ ተጠቅሞ የሰውን ባህሪ እንዲሁም ስነ ምግባር እና የአእምሮን ውህደት ወይንም የአእምሮን ሂደት ያጠናል። በዚህ ዴፊኒሽን ውስጥ ሶስት አስፔክቶች አሉ፣ ሶስት ሁኔታዎች አሉ። እነርሱ ምንድን ናቸው? ሳይንቲፊክ ስቴዲ የሚባል ነገር አለ፣ ቢሄቨር እና ሜንታል ፕሮሰስ አለ። በዚህ ሳይኮሎጂ ዴፊኒሽን ውስጥ ሶስት አስፔክቶችን እናያለን። አንደኛው ሳይንስ የሚል ነው። ሳይንስ የሚለው ቃል በዚህ ዴፊኒሽን ውስጥ ለምን ገባ? ሳይኮሎጂ ዩዝስ ሳይንቲፊክ ሜቶድስ ቱ ስቴዲ ቢሄቪየር ኤንድ ሜንታል ፕሮሰስስ ኢን ቦዝ ሁማንስ ኤንድ አኒማልስ። አያችሁ፣ ሳይኮሎጂ የሰውን ባህሪና የአእምሮን ሂደት በብሬናችን ወይም በማይንዳችን ውስጥ የሚደረግ ፕሮሰስን ሁሉ እንዲሁ በእኛና በእንስሳት ውስጥ የሚደረገውን ሁሉ የሚያጠናው እንዲሁ በዘፈቀደ ሳይሆን ሳይንቲፊክ ሜተድን ተጠቅመው ነው የሚያጠኑት የሰውን ባህሪ ወይም ሜንታል ፕሮሰስ። This means psychologists do not study behavior
ዊዝ ኮመን ሴንስ። እንዲህ ማለት ምን ማለት ነው? ሳይኮሎጂስቶች እንዲሁም በዘፈቀደ ወይ ባዩት ነገር፣ በነኩት ነገር፣ በቀመሱት ነገር እንዲሁም ባሸተቱት ወይንም በሰሙት ነገር ሳይሆን ሳይንቲፊካሊ በሳይንሳዊ በሆነ መንገድ ያጠናሉ የሚለውን ለመግለጽ ነው። ይሄ አስፔክት ወይንም ሳይንስ የሚባለው አስፔክት። ሁለተኛው አስፔክት ደግሞ ቢሄቪየር ነው። ቢሄቪየር ሪፈርስ ቱ all outward or overt actions and reactions። ይህ ቢሄቪየር ያልነው ሪፈር የሚያደርገው የኛን አውትዋርድ ወይም ኦቨርት አክሽን ውጫዊው የሚታየውን ሪአክት የምናደርገውን ውጫዊ ማንነት ስንል ለምሳሌ ቶኪንግ ማውራት፣ ፌሻል ኤክስፕሬሽንስ የፊት ገጽታ፣ ሙቭመንትስ፣ ወክ ማድረግ እነኚህ ቢሄቪየሮችን ሪፈር ያደርጋል። እነኚህን አክሽኖችን አሁን ለምሳሌ ስንሄድ፣ ወክ ስናደርግ፣ የሆነ ለፊታችን የሆነ ገጽታ ሲኖረው እንደዛ አይነት ነገር ሪፈር የማያደርጉ ቢሄቪየር የሚለው የእንግሊዝኛ ቃል ይገልጸዋል። there is also a covert behavior which is hidden, non-observable and generally considered as a mental process። ሌላ covert behaviorም አለ። overt action ያልነው የሚታየው ውጫዊ ወጣ ያለ የሚታይ ነገር ነው። ደግሞ ይሄ covert behavior ያልነው የማይታይ የተደበቀ it's hidden ነን ኦብዘርቫብል የማይታይ ጀነራሊ ኮንሲደር የሚደረገው የአይምሮን ፕሮሰስ የብሬናችን ወይም የማይንዳችንን ፕሮሰስ ይወክላል። ሶስተኛው አስፔክት ደግሞ በሳይኮሎጂ ዴፊኒሽን ብዙዎች ሳይኮሎጂስቶች በተሰማሙበት ዴፊኒሽን ውስጥ ያለ ሶስተኛ አስፔክት ሜንታሊ ፕሮሰስ refers to all internally covert activities of our minds such as thinking, feeling and remembering። ይህ ሜንታሊ ፕሮሰስ ያልነው ሪፈር የሚያደርገው አክቹዋሊ ኢንተርናሊ ውስጣዊ የሆነውን ነገር ኮቨርት አክቲቪቲስ የማይታዩ አክቲቪቲስ። አሁን ለምሳሌ የሆነ ነገር ቲንክ ስናደርግ፣ ፊል ስናደርግ የሆነ ስሜታችን የማይታይ ነገር ነው ኮቨርት አክቲቪቲስ። የሆነ ነገር ሪሜምበር ስናስተውል፣ ስናስብ ኮቨርት አክቲቪቲስ ወይንም ውስጣዊ ይሄ ሜንታሊ ፕሮሰስ ይባላል። ለዚህ ነው የሳይኮሎጂ ዴፊኒሽን ሳይንቲፊክ ስቴዲ ኦፍ ሁማን ቢሄቪየር ኤንድ አንደርላይንግ ሜንታሊ ፕሮሰስስ ያለው ሳይንሳዊ በሆነ መንገድ የሰውን ባህሪ፣ የሰውን ስነ ምግባር እንዲሁም የአእምሮን ፕሮሰሶችን ወይንም ሂደትን ማጥናት ማለት ነው። ሌላው ደግሞ ጎልስ ኦፍ ሳይኮሎጂ ነው። የሳይኮሎጂ ወይንም የስነ አእምሮ ግብ ወይ የስነ አእምሮ አላማው ምንድን ነው? as a science psychology has four goals in the science in the አንድ ፊልድ ኦፍ ስቴዲ ሳይኮሎጂ አራት ዋና አላማዎች ወይንም ግቦች አሉት። the first one is description የሆነ ነገር መግለጽ፣ explanation ማብራራት፣ prediction የሆነ ነገር መተንበይና መቆጣጠርን እነኚህ አራቱም ዋና የስነ አእምሮ ወይንም የሳይኮሎጂ ጎልስ ኦር ግቦች ናቸው። let us see one by one. The first one is description. Description is descripting about the observed behavior. Description involves observing the behavior and noticing everything about it. Description ማለት ምን ማለት ነው? Generally observing the behavior የሆነውን ጸባይ ወይንም ምግባር የሆነ ስነ ምግባር ወይንም ጸባይ ኦብዘርቭ ማድረግ ምን ማለት ነው? ኦብዘርቭ ማድረግ አንዱ የሳይንቲፊክ ሜተድ አካል ነው። ስለዚህ ኦብዘርቪንግ the behavior አንድን ባህሪ ወይንም ስነ ምግባር ኦብዘርቭ ማድረግ ማየት and noticing everything about it ስለዛው
ቢሄቨር ወይም ስለዛው ስነ ምግባር ሁሉንም ነገር ኖታይስ ማድረግ፣ ማስጠንቀቂያ ካስፈለገ ማስጠንቀቂያ መስጠት፣ ማስታወቂያ ካስፈለገ ማስታወቂያ መስራት፣ አፕሪሺዬሽን ካስፈለገ ስለዛ ቢሄቨር አፕሪሺዬት ማድረግ። It is a search for answers to the questions like what is happening, where does it happen, to whom does it happen, under what circumstances does it seems to happen. ዲስክሪፕሽን ማለት ለእነኚህ ጥያቄዎች መልስ መፈለጊያ ነው። what is happening ምን እየሆነ ነው፣ ምን እየተፈጠረ፣ ምን ተፈጠረ፣ ምን እየሆነ ነው፣ where does it happen የት፣ to whom ለማን ተፈጠረ፣ ለማን የሆነው ነገር ነው፣ በምን አይነት ሁኔታ ውስጥ ነው የሆነው ይህ ነገር የሚለውን ጥያቄዎችን ሁሉ የሚመልስልን the goals of psychology ውስጥ ዲስክሪፕሽን አለልን ማለት ነው። ስለዚህ ዲስክሪፕሽን ማለት አንድን ቢሄቨር ምን ማድረግ ኦብዘርቭ፣ ከዛ ኖታይሲንግ ኤቭሪቲንግ አባውት ስለሱ ሁሉንም ነገር የትኛውንም ነገር ኖታይስ ማድረግ፣ ማስጠንቀቂያ መስጠት ዲስክሪፕሽን ይባላል ወይንም መግለጫ። ለምሳሌ a teacher might notice that a young freshman girl in his or her general psychology class in behaving oddly. አንድ የሳይኮሎጂ አስተማሪ ፍሬሽማንን እያስተማረ ፍሬሽማን ልትማር የመጣችው የመጀመሪያ አመት ሴት ተማሪ በክላስ ውስጥ ሳይኮሎጂን አስተማሪው ሲያስተምር ኦድሊ ነው ቢሄቭ የምታደርገው። ያቺ ልጅ ቢሄቭ የምታደርገው ኦድሊ ነው። is behaving oddly። በቃ ይሄንን ምን ማድረግ ዲስክሪፕት አደረገ ሊያደርግ ይችላል መምህሩ። ዲስክሪፕሽን ቅድምም እንዳልነው observing the behavior and noticing everything about it። መጀመሪያ ባህሪውን ወይንም ጸባዩን ይቺ ፍሬሽማን ልትማር የመጣችው ሴትዮዋ ጸባያ ክፉ እንደሆነ ኦድሊ ቢሄቭ እያደረገች እንደሆነ አስተማሩ አይቷል። ስለዚህ observing the behavior ይባላል። እና የሚቀጥለው ነገር ምንድነው? noticing everything about it። አሁን እዚህ 3 ነጥቦችን ሊዘርዝር ይችላል ያ መምህር። ለምሳሌ she is not turning to her homework። የሆምወርክን ለመስራት በቃ ፍላጎትም የለችም። ሆምወርክ እንደሰጠም ላታውቅ ትችላለች። her results are sleeping badly። ውጤቷም በክፉኛ እየጠፋባት ነው። ኤፍ ሊሆንባት ነው ወይንም ውጤቷ ሊበላሽባት ይችላል። she seems to have a very negative attitude toward the course። genuinely በሳይኮሎጂ ክፍለ ጊዜ ውስጥ ኦድሊ ቢሄቪንግ እያደረገች ያለችው ሴት ለኮርሱ ኔጋቲቭ አቲቲዩድ ይኖራታል። ስለዚህ እንደዚህ በዚህ መልኩ ዲስክሪፕት ማድረግ ይቻላል። first observing the behavior and noticing everything about it። ክፉ ጸባይ እንዳላት በሳይኮሎጂ ክፍለ ጊዜ ውስጥ ያንን ቢሄቪየር ኦብዘርቭ ማድረግ ከዛ ኖታይስ ማድረግ ስለሱ ማስጠንቀቂያ መስጠት ዲስክሪፕሽን ይባላል። the next ደግሞ ሁለተኛው the goals of psychology ያልነው it is explanation ሁለተኛው what is explanation is about trying to find reasons for the observed behaviors። ቅድም ዲስክሪፕሽን ኦብዘርቭ ማድረግና ኖታይሲንግ ነው ብለናል። ይሄ ደግሞ ኤክስፕላኔሽን trying to find the reasons for the observed behaviors። ያየነውን ቢሄቪየር ያየነውን ጸባይ ወይንም ስነ ምግባር በዛ ሰው ላይ ለምን እንደኖረ ለምን እንደተፈጠረለት በሱ ላይ ለምን እንዳለ ባየነው ነገር ላይ ለምን እንዳለ ሪዝኑን ወይንም ምክንያቱን መፈለግ ከፈለግን በኋላ ደግሞ why this happening የሚለውን ጥያቄ ለመመለስ ኤክስፕሌን ለማድረግ የምንፈልግበት ሂደት ኤክስፕሌኔሽን ይባላል። this leads to form the theory of behavior። የቢሄቪየርን ወይንም የስነ ምግባርን ወይ የጸባይን ቲዮሪ ፎርም እንድናደርግ ይረዳናል። ቲዮሪ ማለት ምን ማለት ነው?
the set of observations or facts ያየነውን ነገር ስብስብና እውነታው ጀነራሊ ኤክስፕሌን ስናደርግ ቲዮሪ ይባላል። ስለዚህ ኤክስፕላኔሽን answers the question why it is happening ለምን እንደተፈጠረ ሪዝን አውት የምናደርግ ከሆነ ይሄ this is the second goals of psychology. For instance, in the above example, to find out why the girl is doing all those things, the teacher would most likely ask her parents about her home background, her friends, and the like. አያችሁ ቅድም ባየነው ኤግዛምፕል ውስጥ ያለችው ሴትየዋ ይህ ቢሄቪንግ ኦድሊ በክፍለ ጊዜ ውስጥ ወይም በክላስ ውስጥ ለምን ኦድሊ ቢሄቭ እያደረገች እንደሆነ መምህር ወይም ያ የሳይኮሎጂ አስተማሪ ሪዝን አውት ለማድረግ ኤክስፕሌን ለማድረግ የሳይኮሎጂን ዓላማ ለመፈጸም ምን ማድረግ አለበት? ወላጆቿን መጠየቅ አለበት። ask your parents about your home background በቤት ውስጥ ስላለዋት ስለ ባክግራውንዷ ወይ ጓደኞቿን መጠየቅ እና እሷን የሚያውቀውን ሰው መጠየቅ ያስፈልገዋል። and might come to an understanding that this girl was behaving the way she did because she was given attention by other people when she used to behave oddly. ወይ እንዲህ አይነት አስተሳሰብ ሊያስብ ይችላል ይህ መምህር። ምናልባት ድሮም ይህች ሴት ክፉ ነገር ስትሰራ እጅ የሚጨበጭባትን ስላገኘች ወይንም አፕሪሺት አቴንሽናቸውን ሰጥቶ የሚሰማት ሰው ልታገኝ ስለነበረ ሊሆን ይችላል ብሎ ሊያስብ ይችላል። this is one of the goals of psychology. እና ሶስተኛው the goals of psychology prediction ነው፣ መተንበይ። it is the predicting about the future. prediction ማለት ምን ማለት ነው? determining what will happen in the future ለወደፊት ምን ሊሆን እንደሚችል determine ማድረግ፣ ግምት መስጠት፣ ትንቢት መናገር እንደማለት ነው። in the above example the case of girl the psychologist would predict ያ የሳይኮሎጂ መምህር በዛች ልጅ ላይ ኦድሊ ቢሄቭ በምታደርገው ልጅ ላይ ፕሬዲክት ሊያደርግ ይችላል። ከምን ተነስቶ ነው ፕሬዲክት የሚያደርገው? based on the previous research በሷ ላይ ይህ ነገር ለምን እንደተፈጠረ ለምን እንደምታይ ቤተሰቦቿን ሊጠይቅ ይችላል ወይንም ጓደኞቿን ሊጠይቅ ይችላል። እንዲሁም ያለችውን ያሁኑን ሲቹዌሽን አይቶ ፕሬዲክት ሊያደርግ ይችላል። ፕሬዲክት ሊያደርግ ይችላል that girl might never be able to reach her full learning potential ሙሉ የትምህርት አቋሟ ሊመለሳት አይቻልም በዚህ ከቀጠለች ብሎ ፕሬዲክት ሊያደርግ ይችላል። this is another goals of psychology. The first and the last goals of psychology is the control or modify or change the behavior from a desirable one such as failing in the school to a desirable one such as academic success. ኮንትሮል ወይንም መቆጣጠር ወይንም ሞዲፋይ ማድረግ ማሻሻል ቢሄቨርን ቼንጅ ማድረግ ከአንደስትራብል ከማይመች ቢሄቨር ከትምህርት ቤት ውስጥ ከመውደቅ ወደ የሚመች ወደ ደስራብል ወደሆነ አካዳሚክ ሳክሰስ ወዳለበት እንዲቀየር ቢሄቨርን ኮንትሮል ያደርጋል ማለት ነው ሳይኮሎጂ። in the example above certain learning strategies can be used to help the girl so that she will be successful in her academic state. የተለያዩ ስትራቴጂን ተጠቅመን ስንመክራት ያቺ ልጅ አካዳሚካሊ ሰክሰስ ትሆናለች ማለት ነው። ስለዚህ ኮንትሮል ማድረጊያ ሜተድም አለው ሳይኮሎጂ። it answers the question how can it be changed. ኮንትሮል
እንዴት ነው ቼንጅን የሚደረገው? ያ ባህሪ ወይንም የተበላሸ ባህሪ የማይመች ወደሚመች እንዴት ነው የሚቀየረው የምለው ጥያቄ ይመልስልናል ማለት ነው። የዛሬው ትምህርታችን እዚህ አበቃ። ከትምህርቱ ብዙ ነገር እንደተጠቀማችሁ ተስፋ አደርጋለሁ። ታንክስ ፎር ዋቺንግ